ንጉሠ ነገሥት አጼ ሚኒሊክ የመጀመሪያውን 11 ሚኒስትሮች ሲሾሙ የታራሪ ሀብተ ጎርጊስ ዲነጊዴ በቀድሞ ስሙ የኢትዮጵያ ጦር ሚኒስትር ተደርገው ተሾመዋል ሁሉም ያን ጊዜ የተሾሙት 11 ሚኒስትሮች የሚኒስቴር መስሪያ ቤት አልተቋቆመላቸውም ሶ ጸሐፊ ገንዘቢያዥ ወዘተ የሚባለው ይሄ መዋቅሩ ሳይሰራ ቢሮም ሳይሰየም ነው ሚኒስትሮች ተብሎ የተሾሙትና ስራቸውን የሚያከናውኑት እዛው መኖሪያ ቤታቸው ሆነው ነው ፊታራሪ ሀብተ ጎርጊስ ዲነጊድ የሚመሩት ጦር አጼ ሚኒሊክ ካለፉም በኋላ በልጅ እያሱም ሆነ በንግስት ዘውዲቱ ዘመን ቀጥለዋል የጦር ሰራዊቱ በ1919 ራስ ሙሉ ጌታ ይገዙ ሁለተኛው የጦር ሚኒስቴር ሆነው እስከ 1928 መርተውታል የፋሽስት ጣሊያን ዳግም ኢትዮጵያን ከ1928 እስከ 33 በበረረበት ጊዜ በግልጽ በሚኒስተርነት የተሾመ ባይኖርም ራስ አበባ አረጋይ የሸዋን አርበኞች አስተባብረው ጦሩን ይመሩት ነበር ከ1933 እስከ 1934 ለአንድ ዓመት ራስ ብሩ ወልደ ገብርኤል የሰራዊቱ ሚኒስትር ሆነው ካገለገሉ በኋላ ሪፎርም ተሰርቶ ራስ አበባ አረጋይ ተሾመው እስከ 1947 በሚኒስትር ነት አገልግለዋል ከዛ በኋላ ዘመናዊ ትምህርት የተማሩ የጦር መኮንኖች እንዲመሩ በተባለው መሰረት ሌተናል ጀነራል አብይ አበበና ሌተናል ጀነራል መርድ መንገሻ እስከ 1959 ከመሩ በኋላ ሌተናል ጀነራል ከበደ ገብሬ እስከ 1966 አካባቢ በሚኒስትርነት መርተዋል እኚህ ጀነራል የዩኤን ጦርን ጭምር የመሩ ብቸኛው ኢትዮጵያዊ ጀነራል ናቸው ኢትዮጵያ ለሁለተኛ ጊዜ የሰላም ማስከበር ተልኮ በኮንጎ ከተባበሩት መንግስታት ድርጅት ለንጉሰ ነገስቱ ጥያቄ ሲቀርብ አስራአንድ የሚሆኑ የዓለም ሀገራት ጦር አዋጥተዋል ኮንጎ ውስጥ የሚካሄደውን ሰላም ማስከበር ዘመቻ ለመምራት ያንን ከ11 ሀገር የተውጣጣ የዩኤን ጦር ቺፍ ኦፍ ኮማንደር ሆኖ የመሩ ጀነራል ከበደ ገብሬ ናቸው ሰራዊቱን የሚመሩ ጀነራሎች የጦሩ አዛዥም ሚኒስትርም ሆኖ ደርበው ይሰሩ ነበር የኢትዮጵያ ጦር ሚኒስቴር በ1946 ከጦር ሚኒስትርነት ወደ መከላከያ ሚኒስቴርነት ተቀይሯል ይህ የሆነው ጦሩ በተቻለ አቅም ጦርነትን የሚያስቀር ግድ ከሆነም የሚከላከል እንዲሁም በሚል ነበር መከላከያ ሚኒስትር እንዳዲስ ሲዋቀር በባታሊዮን የሚቆጠር ጥቂት ሻለቃ የሻለቃ ጦር ነበር ኢትዮጵያ ትግረኛ ጦር ነበር ስለዚህ መከላከያ ሚኒስትሩ ያስተዳደሩንም ስራ የጦር አዛዥነቱንም ስራ ደርበው ነበረ የሚሰሩት ሶ ይህንን ችግር ለመፍታት ሜጀር ጀነራል ሙሉጌታ ቡሊ ጥናት ያደርጉና የጥናት ውጤታቸውን ለንጉሰ ነገስቱ ያቀርባሉ እሳቸው በሚያቀርቡ በሚያቀርቡበት ጊዜ ኤርትራ ከኢትዮጵያ ጋር ፌዴሬትድ ሆና ከኢትዮጵያ ጋር ተቀላቅላለች ያኔ የባህር በር አግኝታለች ኢትዮጵያ አየር ኃይልም ከጦርነቱ በኋላ አገግሞ ተደራጅቶ ወደ ስራ ገብቷል። ሰው የኢትዮጵያ ጦር ከእግረኛ ጦር ወይም ከምድር ኃይል ከሚባለውም ሰፋ ብሎ የባህር ኃይል የአየር ኃይል የምድር ኃይል የሚባል ሶስት ኃይሎች ኖሩት ማለት ነው ስለዚህ እነዚህ ሶስት ኃይሎች አስተባብሮ በጦርነት ጊዜ በአንድ ዘመቻ የሚያሰልፍ አንድ አዛዥ ይፈልጋል ይህንን ጥናት ሜጀር ጀነራል ሙልጌታ ቡሌ ያቀርበው የጦር ኃይሎች ጠቅላይ መምሪያ የሚባል ምድር ኃይልንም ባህር ኃይልንም አየር ኃይልንም በጋራ አንድ ላይ ማዘዝ የሚችል ማስተባበር የሚችል ኦፊስ ያስፈልጋል ከዛ በኋላ እንግዲህ የጦሩ አዛዥ ሚሊተሪውን በሚመለከት የጦር ሰራዊቶች ጠቅላይታ ታማዦር ሹም ይሆናል አስተዳደራዊ ስራውንና የሲቪል ወርኩን ደግሞ በሚመለከት መከላከያ ሚኒስትሩ የመከላከያን ስራ እንዲያስተባብሩ ሆኖ ያኔ ነው በአዋጅ ተለይቶ የጦር ኃይሎች ጠቅላይ መምሪያ የቆየው ማለት ነው በ1966 በኢትዮጵያ የመንግስት ለውጥ ከተደረገ በኋላ ሌተናል ጀነራል አማን አምደ ሙካኤል ለአምስት ወር መርተዋል በኃይለ በደርግ ዘመነ መንግስት ማለትም በ1953 እና በ1967 ዓ ምት ብቻ ስድስት ጀነራሎች ተገለዋል ኢትዮጵያ 17 ጠቅላይ ተማዦር ሹሞች ኖረዋት ከ17 ጠቅላይ ተማዦር ሹሞቹ ዘጠኞቹ ከሶማሌ ጋር ሲዋጉ አልሞቱም በኢትዮ ኤርትራ ጦርነት አልሞቱም በምናን አልሞቱም በጣሊያን ጦርነት አልሞቱም በእርስ በርስ ጦርነት ነው የሞቱትና የሚያኮራው ታሪካችንን ይዘን ማስቀጠል እንዳለብን ሁሉ የሚያሳፍር እና የሚያስነቀፍ ታሪካችንን ደግሞ ምንድን ነው እንደዚህ እንዲሆን ያደረገው በስርዓት ስልጣን መቀባበል ሳንችል ቀርተን በብዙ ድካም ያፈራ ናቸው ጀግኖች ጀነራል መኮንኖቻችን እርስ በርስ ተገዳድለው የሚሞቱት ለምንድን ነው የሚለውን አሁን ያሉት መኮንኖችም አመራሮችም ሰራዊቱም ቆም ብሎ ና ከስተታችን ተምረን ወደፊት እንደዚህ አይነት ነገር እንዳይደገም ከዚህም በኋላ የተለያዩ መከላከያ እና ኢታማዦር ሹሞች ሰራዊቱን የመሩ ሲሆን እስካሁን ድረስ አንድ ብቻ የሴት ሚኒስትር ነው መከላከያውን የመሩት በዚህ ሁሉ ጊዜ ውስጥ 2ሶስት የሚደርሱ የመከላከያ ሚኒስትሮች ኢትዮጵያ ሾማለች አንድ ለየት የሚለው ነገር በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ጊዜ ሴቶችን ወደ ስልጣን ለማብቃት በተደረገ ሙከራ ተሞክሮ ማያቅ መከላከያ ኢትዮጵያ ውስጥ ሙሉ በሙሉ ወንዶች የያዙት ተቋም ነው ለመጀመሪያ ጊዜ ግን ኢንጂነር አይሻ መሀመድ የመጀመሪያዋ ሴት የመከላከያ ሚኒስትር ሆነው ያገለገሉበት ለየት ያለ ታሪክ አለን ማለት ነው የመከላከያ ሰራዊት እጅግ ገራሚና አስደማሚ ታሪኮች በሂደቱ እንዳሳለፈ መረጃዎች ያመለክታሉ ይህ ታሪክም ሆነ ኢትዮጵያን ያቆመው ሰራዊት የታሰበ የሚኖርበት ጀግንነቱ የሚሰነድበትና ለትውልድ የሚሸጋገርበት ሙዚየም ሊኖረው ይገባል የሚል መልእክትም ተላልፏል